እህት አርቲስቶቻችንን የሚወደው ፓስተር ሶፎንያስ። ፓስተር ሶፎንያስ ሞላልኝ ይባላል። የታዋቂው ፓስተር ዳይት ሞላልኝ ወንድም ነው። ፓስተር ሶፊ ከተለያዩ እህት አርቲስቶች ጋር ፎቶ በመነሳት ወዳጅነቱን ያሳየ ይገኛል። በርታለን ለወደናል። ግን ወንድም አርቲስቶችም የኛው ልጆች ናቸውና ችላ ባይባሉ ለማለት ነው። እናመሰግናለን ስለተከታተላችሁን። ቻናላችንን ላይክ እና ሰብስክራይብ ያደርጋችሁ ቤተሰብ እንድትሆኑ እንጋብዛለን። አዳዲስ ነገሮችን ወደናንተ እናጋራለን። ላይክ፣ ሰብስክራይብ፣ ሼር እንዳይረሳ። አርቲስቶቻችንን የምትወዱ እባካችሁ ወደኛ ቻናል ነው